ሰላም ጤና ይስጥልኝ ውድ የጤና ቃለች ቤተሰቦች እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ወደ እናንተ እያደረሰ ይገኛል። እንግዲህ በፕሮግራሙ ደስተኛ ከሆናችሁ ሰብስክራይብ ማድረግና ላይክ ማድረጋችሁን አትርሱ። እንደዚሁም ሀሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ ብታስቀምጡልን ደስ ይለናል። ለዛሬ ያዘጋጀንላችሁ የፕሮግራም ርዕስ መካንነት የምንለው ወይም ደግሞ አለ የለም የምንለው መቼ ነው? መንስኤዎቹስ ምንድናቸው? የሚሉ ጥያቄዎችን መልስ ለመስጠት ነው። ባልና ሚስት በወር ውስጥ ለተወሰኑ ቀናት ግንኙነት እያደረጉ ለአንድ አመት ከቆዩና በዚህ ጊዜ ውስጥ እርግዝና ካልተፈጠረ መካንነት ይባላል። ይህ ግን በአመቱ ውስጥ ምንም አይነት የወሊድ መቆጣጠሪያ ሳይጠቀሙ መሆን ይኖርበታል። የሴቷ እድሜ ከ35 አመት በላይ ከሆነና በ6 ወር ውስጥ እርግዝና ካልተፈጠረ የሐኪም እርዳታ ማግኘት አስፈላጊ ነው ማለት ነው። እንግዲህ መካንነት የሚለው ቃል ጭራሹኑ ማርገዝ አለመቻል ወይም አንዴ ካረገዙ በኋላ መድገም አለመቻልን ሰከንዳሪ ኢንፈርቲሊቲ የሚለውን የሚያመለክት ይሆናል ማለት ነው። ብዙውን ጊዜ ባለመውለዳቸው የሚኮንኑ ሴቶች ቢሆኑም ምክንያቱ ግን በወንዱ በሴቷ ወይም በሁለቱ መካከል ባለ የመካንነት ችግር ሊሆን ይችላል ማለት ነው። አንዳንድ ጊዜ ከሴቶች ብቻ ያለ ችግር መስሎ የሚታይበት ሁኔታ ይኖራል። አንዳንድ ጊዜ ደግሞ ከወንዱ ብቻ ያለ ችግር መስሎ የሚታይበት ሁኔታ ይኖራል። ነገር ግን በሕክምናና በምርመራ እስካልተረጋገጠ ድረስ በሁለቱም በኩል ያለ የመካንነት ችግር ሊሆን ይችላል ማለት ነው። አልፎ አልፎም አስፈላጊ ምርመራ ተደርጎ የመካንነቱ መንስኤ ማግኘቱ የማይቻልበት ሁኔታ አንኤክስፕሌንድ ኢንፈርቲሊቲ የሚባለው ይሆናል ማለት ነው። ለሴቶች መካንነት ዋና መንስኤዎቹ ምንድናቸው ብለን እንመለከታለን። እንግዲህ ሴቶች መካን የሚሆኑበት ዋና ምክንያት ወይም ደግሞ መንስኤው ምንድነው ብለን በምናይበት ጊዜ እንቁላሎችን ወደ ማህፀን የሚያስተላልፉ ቱቦዎች ወይም ደግሞ የማህፀኑ በጠባሳነት በመጎዳት ምክንያት የቱቦዎቹ መጎዳት የወንዱ ስፐርም ወደ እንቁላል እንዳይደርስ እክል ይፈጥራል ማለት ነው። ጠባሳዎቹ ምንም አይነት የህመም ምልክት ሳይሰጡ መሃንነቱን ሊያስከትሉ ይችላሉ ማለት ነው። እንግዲህ የማህፀን ጠባሳነት ወይም ደግሞ የነዚህ ቱቦዎቹ በሚጎዱበት ጊዜ የወንዱን የዘር ፍሬ ወደ እንቁላሎቹ እንዳይደርሱ እክል ይፈጥራል ማለት ነው። እንግዲህ ይሄ በሚከሰትበት ጊዜ እንቁላሎቹን በትክክል አያገኛቸውም። ስለዚህ እርግዝና ይፈጠራል ማለት ነው። ጠባሳዎቹ የሚፈጠሩበት ምክንያቶች ደግሞ ምንድናቸው የሚለውን በምንመለከትበት ጊዜ በአግባቡ ሕክምና ያልተደረገለት የአባለ ዘር በሽታ ወይም ደግሞ በማህፀን ቱቦዎች ጠባሳ ሊያስከትል ይችላል ማለት ነው። እንግዲህ በአግባቡ ሕክምና ሊደረግለት ይገባል ማለት ነው። የአባለ ዘር በሽታ በሚመጣበት ጊዜ በማህፀን ቱቦዎች በኩል ጠባሳ ሊፈጥር ስለሚችል ማለት ነው። ሌላኛው በውርጃ ወይም ደግሞ በወሊድ ጊዜ የሚከሰቱ የኢንፌክሽን በሽታዎች በማህፀኑ ወይም ደግሞ በማህፀን ቱቦዎች ላይ ጠባሳ ያስከትላሉ ማለት ነው። እንግዲህ በተለይም ውርጃ በምትፈጽሙበት ጊዜ ወይም ደግሞ ጽንስ በምታቋርጡበት ጊዜ በጤና ተቋም መሆን አለበት የምንለው በምክንያት ነው። ምክንያቱም በጤና ተቋም ካልሆነ እንዲህ አይነት ሁኔታ የሚከናወነው ኢንፌክሽኖች ሊያጋጥሙ ይችላሉ ማለት ነው። በማህፀንና በማህፀን ቱቦዎች ላይ ጠባሳን ያስከትላሉ እነዚህ ኢንፌክሽኖች። ስለዚህ ድጋሚ መውለድ በምትፈልጉበት ሰዓት ላይ ላትወልዱ የምትችሉበት ሁኔታ ይፈጠራል ማለት ነው። ሌላኛው እንቁላል የማዘጋጀት ችግር ነው። በሴቷ እንቁላል ልታዘጋጅበት የምትችልበት ተፈጥሯዊ ሁኔታ አለ። ለዚህ ምክንያት የሚፈለጉ ሆርሞኖች በበቂ ሁኔታ ስለማይኖሩ ሊሆን ይችላል። የወር አበባ ከ21 ቀናት ወዲህ ወይም ከ35 ቀናት ወዲያ የሚመጣ ከሆነ ይህ ችግር ሊኖር ይችላል። አልፎ አልፎም በጣም መወፈር ወይም በአጭር ጊዜ ውስጥ ብዙ ኪሎ መቀነስ የእንቁላል ማዘጋጀት ሂደትን ሊያስተጓጉሉ የሚችሉ ምክንያቶች ማለት ነው። እንግዲህ የወር አበባን በደንብ ማወቅ በደንብ ማየት ያስፈልጋል ማለት ነው። የወር አበባ ከ21 ቀናት ወዲህ የሚመጣ ከሆነ የመጀመሪያው የወር አበባ አይታችሁ በሁለተኛው የወር አበባ 21 ቀን ሳይሞላ የሚመጣ ከ21 ቀን ወዲህ የሚመጣ ከሆነ ወይም ደግሞ ከ35 ቀን ወዲያ የሚመጣ ከሆነ የዚህ ችግር ወይም ደግሞ እንቁላል የማዘጋጀት ችግር ሊኖር ይችላል ማለት ነው።
ሌላኛው የማህፀን እጢ ካለ ነው። የማህፀን እጢም ካለ እንደዚህ አይነት ችግሮችን ያስከትላል ማለት ነው። እንደ ስኳር በሽታ፣ ሳምባ ነቀርሳ ያሉ በሽታዎችም መካንነትን ሊያስከትሉ የሚችሉ ነገሮች ናቸው ማለት ነው። ለወንዶች መካንነት መንስኤ ምንድነው ብለን በምንመለከትበት ጊዜ እንግዲህ ሰውነታቸው የሚያመርተው ስፐርም ቁጥር በቂ አለመሆን ነው ወይም የተሰሩት ስፐርሞች ቀልጣፋነት ማነስ ነው ማለት ነው። በተለያዩ ምክንያቶች ኢንፌክሽን ወይም ደግሞ ጨረር ወይም ደግሞ ሌላ ምክንያቶች ሊሆኑ ይችላሉ። ስፐርም የሚያፈልቁ ፍሬዎች ሲጎዱ በዚህ ምክንያት ምንም እንኳን በወሲብ ጊዜ ማፍሰስ ቢችሉም የወንድ ፈሳሽ ውስጥ ስፐርም አይኖርም። በመሆኑም ማስረገዝ አይችሉም ማለት ነው። ስፐርም ከብልታቸው መፍሰስ ሳይችል ሲቀር የዚህ ምክንያት በአባለዘር በሽታዎች ፈሳሹን መተላለፊያ ቱቦዎች በመጉዳት ሊሆን ይችላል። የተለያዩ የአባለዘር በሽታዎች በሚኖሩበት ጊዜ የፈሳሹን መተላለፊያ ቱቦዎች ወይም ደግሞ የስፐርሙን ማስወጫ ቱቦዎች የሚጎዱበት ወይም ደግሞ የሚጎዱበት ሂደት ይኖራል። በዛን ጊዜ ስፐርሙን ማፍሰስ አይችሉም ማለት ነው። ወይም ደግሞ ቫሪኮሶል የሚባል ነገር ካለ ወይም ደግሞ ስንፈተ ወሲብ ካለ የተለያዩ የውስጥ ደዌ ህመሞችና ሌሎችም ነገሮች ካሉ ማስረገዝ የሚችሉበት ሁኔታ በጣም ደካማ ነው የሚሆነው። በስንፈተ ወሲብ ጊዜ ደግሞ በትክክል ስፐርሙን እንቁላል መስበር በማይችልበት ሁኔታ ውስጥ በሚሆኑበት ጊዜ የሚፈጠር ችግር ነው ማለት ነው። ሌላኛው ስንፈተ ወሲብ የምንለው ቶሎም በሚፈለግበት ጊዜ የዘር ፈሳሽ እንዳይወጣ ማድረግ ወይም ደግሞ ቶሎ ለመጨረስም እንደ ስንፈተ ወሲብ የምናይበት ሂደት አለ ማለት ነው። ምርመራዎቹ ምንድናቸው ብለን በምንመለከትበት ጊዜ የሚሰሩት ምርመራዎች ለወንዱ ለሴቷ የተለያየ ቢሆንም ለሴቶች የሆርሞን ምርመራ፣ አልትራሳውንድ፣ የእንቁላል ምርመራ፣ የማህፀን ኤክስሬይ እንዲሁም ጄኔቲክ ቴስት ይደረጋል ማለት ነው። ለወንድ ሲሆን ሌላ ነው፣ ለሴቶች ሲሆን ሌላ ነው ማለት ነው። ለወንዶች ለሴቶች የሚደረገውን እንግዲህ አንደኛው የሆርሞን ምርመራ ነው ያልኳችሁ። ሌላኛው አልትራሳውንድ ትታያለች። ሌላኛው የእንቁላል ምርመራ፣ እንቁላል በትክክል ማምረት ትችላለች፣ እንቁላል በትክክል እየተመረተ ነው ወይ የሚለውን የማህፀን ኤክስሬይ ይታያል። እንዲሁም ጄኔቲኮችንም ደግሞ ቴስት ይደረጋሉ ማለት ነው። ለወንዶች ደግሞ የስፐርም ምርመራ፣ የቴስቴስትሮን ምርመራ ወይ ቴስቴስትሮን ምርመራ ስንል የሆርሞኖችን ምርመራ ነው። ለሴቶች ኤስትሮጅን የሚባል ነው የሆርሞን ሁኔታ ያለው፣ ለወንዶች ደግሞ ቴስቴስትሮን የሚባል የሆርሞን ሁኔታ ነው ያለው ማለት ነው። የዘር ፍሬ አካባቢ አልትራሳውንድ እና ሌሎች ምርመራዎችም እንግዲህ የሚደረጉበት ሁኔታ ይኖራል። ህክምናው እንዴት ነው ብለን በምንመለከትበት ጊዜ ኢንፌክሽን ካለ እሱን ማከም ነው። በወንድም በሴትም ያለውን ኢንፌክሽን ማከም ነው ማለት ነው። ሌላኛው ከግንኙነት ጋር ያሉ ችግሮችን ማከም፣ እንደዚህ ከስንፈተ ወሲብም ሊሆን ይችላል ከሌሎች ፐርስፔክቲቮች ያሉትን ነገሮች ማየት ያስፈልጋል ማለት ነው። የሆርሞን ህክምና ካለ ለሁለቱም ለሴቱም ለወንድም የሆርሞን ህክምና የሚደረግበት ሁኔታ ይኖራል። ሌላኛው ይሄ ሁሉ ካልሆነ እንግዲህ በቀዶ ጥገና የሚደረግ መፍትሄ ይኖራል ማለት ነው። አጋዥ ቴክኖሎጂን በመጠቀም ደግሞ አሲስተድ ሪፕሮዳክቲቭ ቴክኖሎጂ የሚባሉ አሉ። አሁን ላይ በኢትዮጵያም ውስጥ ብዙ ኒውሊፍ ያየን ነው። ሌሎችንም ጳውሎስ ሆስፒታልም ጋር ብትሄዱ ብዙ በዚህ በአሲስተድ ቴክኖሎጂ ሪፕሮዳክቲቭ በሚለው በዛ ልጅ መውለድ የሚቻልበትም ሁኔታ አለ ማለት ነው። እንግዲህ በወሊድ ችግር ከተጨናነቁ ባለሙያዎችን ማግኘት ከባለሙያዎች ጋር መነጋገር ያስፈልጋል። እንግዲህ እኛም በቻልነው አቅም ኮሜንት ቦክስ ላይ ብትሰጡን አፋጣኝ የሆነ ምላሾችን በቻልነው አቅም የምንመልስ ይሆናል። እንደዚሁም ደግሞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮሜንት ቦክስ ላይ ያስቀምጡልን ወይም ቴሌግራም ላይ ጻፉልን። ስለተከታተላችሁና አብራችሁን ስለነበራችሁ ምስጋናችን ሊያቃል ነው። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ